ሰላም ሰላም የምስራቅ ቤተሰቦች እንደምን ሰነበታችሁ? ደህና ሰነበታችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን በሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቻናል። ስለመጣችሁ ከልብ አመሰግናለሁ። ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወዳጅ ወገኖቼ በሙሉ እንኳን ደህና መጣችሁ። ሀገራችንን ሰላም ፍቅር ያድርግልን እግዚአብሔር አምላክ። ሁላችሁንም በያላችሁበት ከክፉ ነገር ሁላ ይሰውራችሁ። ዛሬ ደግሞ እስኪ ቆይ ቀለል ያለ ምሳ ከበድ ያለ ነው እንዴ? ፍርፍር ግን ቀለል ያለ አጠር ያለች ቪዲዮ ይዤ መጥቻለሁ። እኔ ቪዲዮ መቼም ረጅም ነው። እዚህ ጋር እንጀራ አለኝ። እንጀራ እኔ ብዙን ጊዜ ራሴ ጋግሬ የማስቀምጠው ነው፣ ፍሪዘር ማለት ነው። እንደዚህ እንደዚህ አድርጌ አስቀምጣለሁ ማለት ነው። ቶሎ ቶሎ አልጋግርም ማለት ነው። አንዴ ነው የምጋግረው እንጀራ። ምንም አይሆንም፣ በማይክሮዌቭ አሞቀዋለሁ። አሁን ግን ለፍርፍር ስለምጠቀመው አላሞቀውም ማለት ነው፣ እንትን እንዳይልብኝ እና እዚህ ጋር ቲማቲም አለኝ። ቲማቲም እንኳን የቁርጥ ቲማቲም እንጂ ለምግብ አይደለም። እኔ ዝም ብዬ ላርግ ብዬ ነው። እዚህ ጋር ቃሪያ አለኝ፣ የፈረንጅ ቃሪያ እና ያበሻ እዚህ አንድ ማጃ አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ደግሞ በርበሬ አለኝ። እዚህ ቅመም አለኝ፣ የነጭ ሽንኩርት እና የቀይ ሽንኩርት ቅመም። ባህር አለኝ። እዚህ ጋር ደግሞ የቀረፋ ዱቄት አለኝ። ይህ የሰባት አይነት ቅመም ማለት ነው። እስኪ እንየው። እዚህ ጋር ሽንኩርቴን እያበሰልኩኝ ነው ማለት ነው። ሽንኩርቴን እያበሰልኩኝ ነው። እንግዲህ ዛሬ ፍርፍር እኔ ብዙም እንኳን ግድ የለኝም፣ ግን ሽሮ ከምሰራ ቢዚ ስለነበርኩኝ ፍርፍር ልስራ ብዬ ነው። እንግዲህ ፍርፍር እንዴት እንደሆነ አላቅም፣ ሰርቼ አላቅም ማለት ነው። እዚህ ሀገር ወይኔ ካሜራ መያዣዬ ሰብሬያት በቃ ተቸገርኩ። አሁን ደግሞ የበለጠውን ተቸግሬያለሁ። ተሰበረችብኝ። የሚገዛልኝ የሚገዛልኝ ማን ነው የሚገዛልኝ? የገና ስጦታ ያውላችሁ። ግን ቲማቲሙ ለቁርጥ እንጂ ለምግብ ለመስሪያ የሚሆን አይደለም። እኔ ያው ግዴታ ያለውን ነው የተጠቀምኩት ማለት ነው። ቀላቀላ ያለ ቲማቲም ሲሆን ሲከትፉትም ይደቃል። እስኪ ጋዝ የለም እንዴ? ጉድ እንዳታደርገኝ። በዚህ ሰዓት ጋዝ ትጠፋን ነው ወየውላ የለችም እንኳን እሱ። ድምፄ ከፍ ያለ ነው እግዚአብሔር ይመስገን። ሴትዬ የለችም፣ ብትኖርም ግን ጣጣ የለውም። በፍሪደም ነው የምሰራው። በነገራችን ላይ እሷ ስትኖር እንደው ልስራ ያልኩትን ምንም መስራት እችላለሁ። እሷ ሳትኖር ትንሽ ይሳቀቃለሁ። እየሰራው ስትመጣብኝ ምናምን አልወድም። ቤት ውስጥ ቁጭ ብላ ብሰራ መርጣለሁ። አሁን እንደዚህ አድርጌ በሰል አድርጌዋለሁ። ቲማቲሜን እና እንትኔን ሽንኩርቴን ማለት ነው። ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት በእጄ ነው የከተፍኩት፣ አልደቀቀም ማለት ነው። አልወቀጥኩትም፣ እኔ ስለምፈልገው ነው። አንዳንዴ እንደዚህ አይነት ነገር ድሮ እንደምንሰራቸው ነገር ተመልሼ መስራት እወዳለሁኝ። በነገራችን ላይ እኔ እንዲህ ማሳያችሁ ኑሮዋችንን የኑሮዋችንን ዘይቤ ነው የሚባለው። አኗኗራችንን ቀለል አድርገን መኖር እንችላለን። በትንሽ ነገር ትንሽ ነገር ሰርተን ራሳችንን እንትን ማለት እንችላለን። አንዳንዴ ሰዎቻችን አይፈቅዱልንም ምናምን፣ በፍጹም ማንም አይፈቅድም። እኔ አሁን ለካሜራ ስላጥፍቼ እንጂ እንትን ምንድነው ንፋስ ማውጫም እንትን ማለት አለብኝ ቤት ውስጥ እንዳይሸት ማለት ነው። ግን ችግሩ ምንድን ነው? እኛ ራሳችን ማስለመድ አለብን። አይወዱም፣ በእርግጥ ማንኛቸውም አይወዱም። ያማቸዋል። እኛ ስንበላ ስንጠጣ ያማቸዋል። ስንሰራ ግን ሌሊት ተነስተን ቤቱ ሲጸዳ እቃ ምንም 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 እንትን ሲስተካከል በቃ ከሚበሉት ይልቅ ይህን የሚመርጡ አሉ። አንዳንድ ቤት ደግሞ ስለ ሆድ ብቻ የሚያስቡ የቤታቸው ጽዳት ምንም የሚያሳስባቸው ሰዎች አሉ። በጣም ጥሩዎች ማለት ነው። እነሱን ጥሩዎች ልበላቸው እና እንደዚህ እጅ ቀለል አድርገን ስራ አድርገን መኖር እንችላለን። በትንሽ ነገር መተዳደር እንችላለን፣ ያለንን ነገር ማለት ነው። ስላማረ ምን ስላለ ሳይሆን እንደዚች ባለችን ነገር ትንሽ ነገር ሰርተን ቀምሰን እናድራለን ማለት ነው። ፊት ከሰጠናቸው እነሱ ጉዳያቸው አይደለም። እንልፋ፣ እንስራ፣ እንወድቃለን እንጂ። ግን በተቻላችሁ መጠን ራሳችሁን አትጣሉ። እውነት እኔ ምን ያህል ራሴን ጥዬ ምን ያህል እንደተጎዳሁኝና ምን ያህል አሁን ግን ወደ ራሴ ተመልሼ እግዚአብሔር ይመስገን እንዴ ያገኘሁትን መቅመስ አለብኝ። ከፈለገች ታስቀምጠኝ፣ ካልፈለገች ታባርኝ። ምንም የምፈራው ነገር የለም። መድኃኒዓለም ክብር ምስጋና ይግባው። የምሄደው አገሬ ነው። እኔ እንደዚህ ስባል እኔ የምሄደው አገሬ ነው። አገሬ ነው የምሄደው። ድሃም ትሁን አገሬ ትቀበለኛለች። ድሃም ምንም እንሁን አገራችን አትጥለንም። ቤተሰብ ቢያርቅ ምን ቢያርቅ
አገራችሁ ግን ትቀበላችኋለች። ቤተሰብም ደግሞ በልጆቹ ጨክኖ የሚያርግ ቤተሰብ አይኖርም ማለት ነው። ለማንኛውም እስኪ ያው ሽንኩርቴ ላቁላላና በደንብ አርጌ ሽንኩርቴን አብስዬ እና ቶሎ ቶሎ ልቅረጽ እና ስራ እቃ ይዛልኝ ስለመጣ አሁን በርበሬን እጠቀማ ጨምራለሁ ማለት ነው። ይህም በርበሬ እንዴት ነው እንዳትሉኝ፣ የበርበሬ ነገር በነገራችን ላይ እሷን በጣም ትወዳለች፣ ትበላለች። አሁን ይህ ሱሱን ለእሷን ቀንሼ ነው ለራሴ እንትን የምለው፣ በጣም ነው የምትወደው። በርበሬን ጨምሬ ደግሞ እንደዚች ቅብስ አደርገዋለሁ ማለት ነው። ያው ቀለል አድርጌ እኔ እንደ እንዴት ነው እንዳገኘሁት ያ ይሄ ያምራል ይሄ እንትን ነው ሳይሆን በቃ የሆነ እንዲህ ቀለል አድርገን ሰርተን ኑሯችንን እንኖራለን በሚለው ነው። አሁን ቅመሜን ጨምራለሁ። ቅመም አላበዛም፣ በርበሬው ቅመም በጣም ስለሚኖረው። ይሄ ደግሞ ነጭ ሽንኩርትና ቀይ ሽንኩርት ነው፣ እንደው እንትን ጣም እንዲሰጠው ማለት ነው አለው። ግን እኔ በደንብ አድርጌበታለሁ። የሰባት አይነት ቅመም እዚህ ጋር ደግሞ ማጂ ያለች አብሬ ሁሉንም ጊዜ ቆጣቢ ያለንን ባለን ነገር እንደዚህ ትንሽዬ አድርገን መብላት ማለት ነው። መብላት እኔ ፍርፍር ምግብ አይሆነኝም በነገራችን ላይ በጣም አልወደውም። እኔ ሽሮ ነው የምወደው ግን ሳየው እስኪ ቆይ አማረኝ፣ በጣም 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 አማረኝ እና እስኪ ቆይ ፍርፍር ልስራ ብዬ ነው። ስለአማረኝ ነው እንጂ እኔ የምወደው እንትን ነው ሽሮ። በጣም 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 ከምወደው ምግብ ሁሉ አንስቶ ሽሮ ነው። ትንሽ ውሃ ጨምርበታለሁ። እንዲህ በአማረ ሁኔታ ወይኔ ካሜራ መያዝ አልቻልኩም እንዳይወድቅብኝ። እንዲህ በአማረ ሁኔታ ሳርቸዋለሁ። እያረኩት ነው። ጨውና ቅመም ማለት ነው። ብዙውን ጊዜ እንደየፍላጎታችሁ እንደየጤናችሁ እንደየቤታችሁ እንደ ኑሯችሁ ነው ማድረግ ያለባችሁ እንጂ ቅመም ግድ መኖር የለበትም። ለጤና ጥቅምም አለው ጉዳት። አሁን ቅመም የሚፈቀድለት አለ፣ በርበሬ የማይፈቀድ እንደዚህ አይነት ነገሮች አሉ። በነገራችን ላይ እኔ አመት ሆኖኛል ሐኪም በርበሬም ቅመምም ቡናም ከልክሎኛል። እስካኖረኝ እግዚአብሔር ያኖረኝ ጊዜ እየበላሁ እየጠጣሁ ነው። ቡናም አልተውኩም፣ መተው ፈልጌ ነበረ የሆነ ወቅት አቁሜ፣ ግን መተው አልቻልኩኝም። በርበሬ ግን በፍጹም በፍጹም አልችልም። አሁን ትንሽ ውሃ ጨምርበታለሁ። ይሄ መጥበሻ ደግሞ ለሙከራ ተብሎ ነው። እስከ እነ ብረት ድስቱ አንዳንዴ የተገዛው ልንገዛው ሁሉንም በጣም ባለጌ ነው። እጅ ይነጥቃል። በጣም ነው የሚያቃጥለው። ስልክ ጠራና ሄድኩ። ከቤት ትወጣለች። 5 ደቂቃ ትቆይም። በቃ እዚህ ጋር ደርሻለሁ፣ እዚህ ጋር ሁኛለሁ፣ ይህን ያህል ከፈልኩ። እኔ እኮ ግራ ገባኝ እና እንደዚህ ጭቅጭቅ እያለች ነው። ወይም ደግሞ ይኸው ከተጋገረ 15 ቀኑ እኔ ቆርሼው ነው እንጂ አጣጥፈን እንኳን ብናስቀምጠው ፍሪዘር ምንም የሚሆነው ነገር የለም። ነግሬያችኋለሁ። ነጩ ስንዴ ነው፣ ገብስ ዱቄት አለበት። 2 ብርጭቆ ነጭ ዱቄት፣ 1 ብርጭቆ ተኩል ደግሞ ገብስ ዱቄት ነው ያደረግኩት። እርሾውን ጨመርኩ። በቀዝቃዛ ውሃ ዝም ብዬ ብጥብጥ አርጌው በእጄ ልውስ አርጌ ተውኩት። ወፈር አርጌ አነባበሩ እንደምንጋገረው ያህል ጠዋት ስነሳ በቀዝቃዛ ውሃ ቅጥኜ፣ ጠዋት ስነሳ ሳይሆን ጠዋት እኔ ቢዚ ነው የምሆነው። ጠዋት ስነሳ ሳይሆን እኔ ጠዋት ቢዚ ሆናለሁ። ያው 7 ሰዓት እነሳለሁ። 6 ሰዓት ተነሳ 7 ሰዓት ውሻ አለኝ። ውሻውን ደጅ አውጥቼ ስጨርስ ቤት ወልውዬ ምን ብዬ ብዙ ነገር ከጨረስኩ ወዲያ ነው 11 ሰዓት 10 ሰዓት ሊሆን ይችላል የምጋግረው። በዛን ሰዓት ቀዝቃዛ ውሃ አደርግና በቀዝቃዛ ውሃ ቅጥኜ ቀስ እያልኩ እየቀነስኩ ነው ማቀጥ ነው እጋግረዋለሁ ማለት ነው። ምርጥ እንጀራ ይሆናል። ፍሪዘር አደርገዋለሁ። እስከ ምንም ጊዜ ያው ይቀመጣል። መብላት ስፈልግ በማይክሮዌቭ እያሞኩ በማይክሮዌቭ ነው የሚባለው ስሙን አላውቀውም።
እበላለሁ ማለት ነው። እዲ ጥብስ አደረኩትኝ። የኛ በርበሬ ዘይቱን ያበዛዋል። እንግዲህ ፍልፍል ደግሞ ያለ እንትን አይጣፍጥም፣ ያለ በርበሬና ያለ ዘይት አይጣፍጥም። ያው የፍርፍሬ እንትን እንደዚህ በማረው ሁኔታ እንትን ብሏል። ይህንን ቃሪያ ደግሞ እዚህ አካባቢ አደርገውና ማለት ነው። እኔ ለራሴ ሳይሆን ለሴትዬ ነው ይሄ ማረገው ማለት ነው። ወደ እኔ ጋር እንዲሄድብኝ አልፈልግም። እኔ ከቃሪያና በርበሬ ጋር ትንፋሽ ያጥረኛል ማለት ነው። አልችልም። ይሄ ፈረንጅ ቃሪያ በጣም ኃይለኛ ነው፣ ለእሷ ብቻ ማለት ነው። አሁን ያው የሚበቃኝን ለራሴ ትቼ ለእሷ ቀንሻለሁ። እንጀራዬን እንዲህ ጨምረዋለሁ ማለት ነው። አላሞቅኩትም፣ እንዳይጨማለቅብኝ ብዬ አላሞቅኩትም እንጀራውን ማለት ነው። አይመችም። ያው ፍርፍሬን እንደዚህ አርጌ አፈርፍሬዋለሁ። እናንተ እንደፈለጋችሁ መጠቀም ትችላላችሁ። ያው እኔ የዛሬ ምሳዬን የነገ ምሳዬን በተፐር ዌር አስቀምጬ እየቀነስኩ የሁለት ቀኔን ሂሳብ ዘጋሁ ማለት ነው። እንደፈለጋችሁ መስራት ትችላላችሁ። ብቻ ግን እንብላ እንብላ እንዳንሞት ማለት ነው። ብዙውን ጊዜ የፍርኖ ዱቄት ነገሮች፣ ነጭ ነገሮች አይመከሩም። በእርግጥ አማራጭ ስለሌለን እንበላለን። ያው ለሴትዬ ቀንሻለሁ፣ ይበቃታል። ስለምትከታተሉኝ ስለ ሁሉም ነገር ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲህ ያማረ ምርጥ ፍርፍር እንዳይቦካ ብዬ ነው ዝም ብዬ ለወስ አድርጌ የተውኩት ማለት ነው። ስበላ እንትለዋለውኝ እና ስለምትከታተሉኝ ከልብ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። መልካምን ሁላ ተመኘውላችሁ። ከልብ አመሰግናለሁ የኔ ውዶች። አሁን ለመብላት ያው ስላልደረስኩኝ ነው። እሺ ውዶቼ።